ሰላም የግራፊካል ዲዛይን ተማሪዎች እንዴት ናችሁ? ባለፉት ቪዲዮዎቻችን ስለ ግራፊካል ዲዛይን አንዳንድ ነገሮችን የተረዳን ይመስለኛል። እናንተም ያያችሁት ይመስለኛል። ቻናላችንን ሰብስክራይብ ኤንድ ሼር በማድረግ ሞር አድቫንስድ እየሆነ ያለውን የግራፊካል ዲዛይን ኮርሳችንን በደንብ እንድትከታተሉት በአክብሮት እጠይቃለሁ ማለት ነው። ሼር ኤንድ ሰብስክራይብ ስታደርጉ እና ኖቲፊኬሽን በተኗን ክሊክ ስታደርጓት አንደኛ እኛ የምንለቃቸውን ኢንፎርሜሽኖች በቀላሉ ታገኛላችሁ። ሁለተኛ ደግሞ ሌሎች ሰዎች እንዲያዩዋቸው፣ ሌሎች ሰዎች እንዲማሩባቸው ታደርጋላችሁ ማለት ነው። ባለፉት ሌሰኖች ላይ ፎቶሾፕ አንዳንድ ሶፍትዌሮችን ግራፊካል ዲዛይን ላይ የምንጠቀምባቸው አድቫንስድ የሆኑ ሶፍትዌሮችን አይተናል። ከነሱ መካከል ፎቶሾፕ አንዱ ነው። ፎቶሾፕን አሁን በሞር አድቫንስድ በሆነ መልኩ ለማየት እንሞክራለን ማለት ነው። ብዙ ሰው ግን እንደ ኮመንት እኔ የምጠቀም የነበረው ፎቶሾፕ 2020 ነው። ፎቶሾፕ 2020 ደግሞ ራም፣ ግራፊክስ ካርድ የመሳሰሉትን ነገሮች ይጠይቃልና ብዙ ሰው ያ ነገር በአሁን ሰዓት ላይ ኖረው ስለሚችል ለሁሉም ላይ ሊሰራ በሚችለው በcs6 በሲምፕለር በሆኑ ኦፕሬቲንግ ሲስተሞች ግራፊክስ ሊሰራ የሚችለው በcs6 ፎቶሾፕን አድቫንስድ በሆነ መልኩ ለማስተማር ተገድጃለሁ ማለት ነው። እንግዲህ በcs6 ነው የምንማረው። cs6 በስቶሬጅ ደረጃ 1.6 GB ቢሆን ነው ማክሲመም ኦፍ 2 GB ኦፍ ዩር ፒሲ ነው የሚጠቀመው እና ማንኛውም ፒሲ ላይ መጠቀም ትችላላችሁ። በአሁኑ ሰዓት ፎቶ ቤቶች የመሳሰሉት የሚጠቀሙት cs6 ነው። እሱን አድቫንስድ በሆነ መልኩ እናያለን ማለት ነው። እንግዲህ ክላሳችን የሚጀምረው በፎቶሾፕ ላይ ነው። ፎቶሾፕ እንግዲህ ሌሰን 1 ብዬ በሌሰኖች ከፋፍዬ አስቀምጬላችኋለሁ። ሌሰን 1 ላይ ግራፊካል ዲዛይን ኮምፖነንቶች እነማን ናቸው የሚሉትን እናያለን። ታይፕስ ኦፍ ፎንት እነማን ናቸው የሚሉትን እናያለን። ከግራፊካል ዲዛይን እንዳጠቃላይ ከሶፍትዌር ውስጥ ደግሞ ወርክ ስፔሱን እናያለን ማለት ነው። ቱልባር ምንድነው? ከረንት አክቲቭ ኢሜጅ ታብ ምንድነው? ኮላፕስድ ፓነል ላይ ከምንድነው? ፓነል ግሩፕ ምንድነው? እና የመሳሰሉትን እናያለን ማለት ነው። በመጀመሪያ ግራፊካል ዲዛይን ኮምፖነንቶች እነማን ናቸው የሚለውን ስናይ 3 ታይፕ ኦፍ ግራፊካል ዲዛይን ኮምፖነንቶች አሉ። ታይፖግራፊ የምንለው ጽሁፍ በጽሁፍ መልኩ የሚቀርበው አለ። ፎቶግራፊ የምንለው በፎቶ መልኩ የሚቀርበው አለ። ሃይብሪድ ደግሞ የሁለቱ ድቅል እንደማለት ነው። የሁለቱ አንድ ላይ ተደርጎ ስናወጣቸው ሃይብሪድ የምንለው ፎርም ያደርጋል ማለት ነው። ለምሳሌ ታይፖግራፊካል የሆነ ዲዛይን ብናይ ከፊታችን የምናየው ይህ ግራፊካል ዲዛይን ታይፖግራፊክ ግራፊካል ዲዛይን ነው። በእርግጥ ይሄ ሃይብሪድ ልንለው እንችላለን። ምክንያቱም እዚህ ጋር እንደምታዩት አሮይ ላይ ላይኖችን፣ ከለሮችን፣ ኮንትራስት ፎርሞችን ተጠቅሞ ከጀርባ ያለውን ባክግራውንድ ሰርተውታል። ግን ሞር ፎከስ እንድታደርጉ የፈለግኩት ይሄን ታይፖግራፊካል የሆነውን ቪው ነው ማለት ነው። ይሄ ደግሞ ፎቶግራፊካል ነው። እዚህ ጋር ታይፒንግ ሌተር አናይም፣ በኢሜጅ ነው በምናየው ስዕል ነው፣ በምስል አማካኝነት ነው ማለት ነው። ሃይብሪድ ደግሞ እንደምታዩት አይነት ግራፊካል ዲዛይኖች ሃይብሪድ እንላቸዋለን። የሁለቱም ድብልቅ ነው ማለት ነው። የታይፖግራፊ እና ፎቶግራፊ ድብልቅ ነው ማለት ነው። ሌላኛው ስለ ፎንትስ ነው። ፎንቶች እንግዲህ ብዙ አይነት ፎንት ታይፖች ቢኖሩም እንደ አጠቃላይ ግን በሶስት እንከፍላቸዋለን። አንደኛው ፎንት ምንድነው? ስክሪፕት ፎንት የምንላቸው ናቸው። ስክሪፕት ፎንቶች የምንላቸው ምን አይነት ፎንት እንደሆኑ እናያለን። ሳሪፍ የምንለው አለ፣ ሳንስ ሰሪፍ የምንለው አለ። ለምሳሌ ያክል ስክሪፕት ፎንት ከምንለው ውስጥ የከፊት ለፊት የምታዩት ስክሪፕት ፎንት ነው ማለት ነው። እንደ ስክሪፕት ፎርማት ነው። እንደምታዩት እንደ ቅጥልጥል አይነት ፎርማት አለው ማለት ነው። ይህ ስክሪፕት ፎንት እንደዚህ አይነት ፎንቶች ካያችሁ ስክሪፕት ፎንት ነው ኢን ጀነራል ማለት ነው። ብዙ አይነት ፎንቶች አሉ። ሌላኛው ፎንት ሰሪፍ ፎንት የምንላቸው ናቸው። ሰሪፍ ፎንቶች እንደምታዩት ኤጆች አሏቸው። ላያቸው ላይ እንደዚህ አይነት ኤጆች አሉ። እንደዚህ አይነት ኤጅ ያላቸው ፎንቶች ደግሞ ሰሪፍ ፎንት የምንላቸው ናቸው። ሳንሰሪፍ ፎንት ደግሞ የምንላቸው አሉ። ሳንሰሪፍ ፎንት እንደምታዩት ምንም አይነት ኤጅ የለውም፣ ቦልድ ነው፣ ሻርፕ ናቸው ሁሉም ማለት ነው። እንደዚህ አይነት ፎንቶች ካያችሁ ሳንሰሪፍ የምንለው አይነት ፎንት አይነት ነው ማለት ነው። እሺ በመቀጠል ደግሞ የአዶቢ cs6 ወርክ ስፔስ ምን ይመስላል የሚለውን ነገር ነው የምናየው። አንዳንድ ነገሮችን እናያለን ለዛሬ ማለት ነው። ወደ አዶቢ cs6 ወርክ ስፔስ እንሂድ። መጀመሪያ ሶፍትዌሩን እናንተ ዳውንሎድ ካደረጋችሁ በኋላ እኔ ከዚህ በፊት ዳውንሎድ ስላደረኩት ነው ክሊክ በማድረግ ሌፍት ክሊክ በማድረግ ኦፕን ታደርጉታላችሁ ማለት ነው። ከከፈታችሁት በኋላ በመጀመሪያ ለማየት ያክል
ፋይል ውስጥ ገቡና ፋይል ኒው ትሉታላችሁ። ኒው ካላችሁት በኋላ ጀስት በራሱ በነበረው በዛው ላይ ባለው ኦኬ ትሉታላችሁ ማለት ነው። ዛሬ ፎር ዲሞንስትሬሽን ስለሆነ ስለ ሳይዝ እና ስለመሳሰሉ ነገሮች አንጨነቅም ማለት ነው። እንግዲህ የአዶቢ cs6 2020 ሳይሆን ከዚህ በፊት ማሳያችሁ ሳይሆን የአዶቢ cs6 ወርክስፔስ ይህን ይመስላል ማለት ነው። እንግዲህ ምን ናቸው እዚህ ጋር ያሉት ነገሮች የሚለውን ከበፊቱ ብዙም ባይለይም ግን አንዳንድ ነገሮችን ከዚህ በፊት አይታችሁ ለማታውቁ ሰዎች በደንብ እንድታዩ አብራራላችኋለሁ ማለት ነው። ለማሳየት ያክል በደንብ እንዲቀል እንዲናርገውና ቅድም የከፈትነው ፋይል አንፃር እንግዲህ እንደምታዩት እዚህ ፒክቸር ላይ ነገሮች በስማቸው ተቀምጦላችኋል። መጻፍ ለምትፈልጉ እንድጽፉት ብዬ ነው በዚህ ፎርም ያመጣሁላችሁ። እንግዲህ እዚህ ጋር የምታያቸው ነገሮች ከዚህ ስንጀምር ሜኑ ባር ነው የምንለው። ሜኑ ባር ከቃሉ እንደምንረዳው ሜኑዎችን ነው የሚይዘው። የተለያዩ አይነት ሜኑዎችን ይይዛል ማለት ነው። ለምሳሌ ፋይል ሜኑ ስንገባ ፋይል ጋር የተገናኙ ሪሌትድ የሆኑ ነገሮችን ይይዛል። ለምሳሌ ፋይል ኦፕን ማድረግ፣ ኒው ክሬት ማድረግ፣ ሴቭ ማድረግ ኦር ኤክስፖርት ኢምፖርት ማድረግ የመሳሰሉትን ከፋይል ጋር የተገናኙ ነገሮችን ፋይል ሜኑ ይዞልን ይቀርባል ማለት ነው። ኤዲቲንግ ደግሞ ስንገባ ኤዲቲንግ ጋር ሪሌትድ የሆኑ ነገሮችን ይዞልን ይቀርባል። ለምሳሌ ኤዲት በምናደርግበት ሰዓት ስቴፕ ፎርዋርድ ልናደርግ እንችላለን፣ ስቴፕ ባክዋርድ ልናደርግ እንችላለን። ይህ ማለት ምንድን ነው? የሰራንበትን ነገር ወደፊትም ልናደርግ እንችላለን፣ ወደኋላም ተመልሰን የሰራውን ነገር ልናይ እንችላለን ማለት ነው። አንዱም ልናደርግ እንችላለን። አንዱ ማድረግ ደግሞ ማለት እንደገና ማለት ነው። ወይም ያጠፋነው ነገር ካለ ማስተካከል ከፈለግን ወደኋላ መመለስ ማለት ነው አንዱ ማለት ነው። ኤዲቲንግ ያው ከኤዲቲንግ ጋር የተያያዙ ነገሮችን ይዞልን ይቀርባል ማለት ነው። ኢሜጅ ካልን ኢሜጅ ቱል ባር፣ ኢሜጅ ሜኑ ባር ደግሞ ምንድነው? ኢሜጅ ጋር ሪሌትድ የሆኑ እዚህ ካንቫሳችን ውስጥ ያለ ኢሜጅ ጋር ሪሌትድ የሆኑ ነገሮችን የምናይበት ነው ማለት ነው። ለምሳሌ አጀስት እንዴት እንደምናደርግ ኢሜጁን ስንገባ እንደምታዩት ብራይትነስ፣ ሌቭል፣ ከርቭ እነዚህ ሞር አድቫንስድ እየሆነን ስንመጣ እያየን እንሄዳለን። ግን ኢሜጅ ባጭሩ ኢሜጅ ጋር እዚህ ጋር ያለውን ነገር ኤዲት የምናደርግባቸው ቱሎች ያሉት እዚህ ኢሜጅ ውስጥ ነው ማለት ነው። ሌየር ፕሪንሲፕል እዚህ ጋር ሌየር የምንላት ነገር አለች። ከዚህ በፊት ቪዲዮዎችን ያያችሁ ካላችሁ ሌየርን ደግሞ ማኔጅ የምናደርግበት ሌየር ምንድን ነው የሚለውን ወደፊት እናያለን። ግን ሌየር ማኔጅ የምናደርግበት ሜኑ ባር ነች ማለት ነው። እንግዲህ እዚህ ጋር የምታዩቸው ሜኑ ባሮች በውስጣቸው እንደዚሁ ቅድም እንዳስረዳኋችሁ አይነት የተለያዩ አይነት ሜኑዎችን ነው በውስጣቸው የሚይዙት ማለት ነው። በውስጣቸው ደግሞ ብዙ የሆኑ የፎቶሾፕ ሜን ነገሮች አሉ ማለት ነው። በመቀጠል ደግሞ ዋነኛና ወሳኝ የሆነው የፎቶሾፕ ክፍል ምንድነው? ቱልባር ነው። ወርክስፔስ አንዱ ክፍል ቱልባር ነው። እቺ ቱልባር የምንላት ነገር በጣም ወሳኝ ባር ነች። ማለት ብዙ ነገሮችን ኤዲት የምናደርገው ከዚህኛው እየተነሳን ነው ማለት ነው። በቱልባር ውስጥ የተለያዩ ነገሮች አሉ። ለምሳሌ ልክ እንደዚህ ሙቪንግ ቱል አለ፣ ማርኪው ቱል፣ ላሶ ቱል፣ ብረሽ ምናምን የመሳሰሉት ነገሮች አሉ። እነሱንም ወደፊት እናያለን። ግን በውስጡ ለየት ያሉ ቱሎችን ወይም ደግሞ ትልልቅ ኤዲቲንግ ስራዎችን የምንሰራባቸውን ቱሎች የያዘው ይሄኛው ቱልባር የምንለው ነገር ነው ማለት ነው። ቱልባር በጣም ወሳኝ ባር ነው። ለምሳሌ ማውዛችሁን ወስዳችሁ እዚህ ጋር ክሊክ ብታደርጉት ቱልባሩ በሁለት ፎርም ወይም በሁለት ሮ ይቀመጥልናል ማለት ነው። ቺን እዚህ ጋር የምታዩትን ሁለት አሮ ወይም ደግሞ ደብል አሮ ክሊክ ስናደርግ በአንድ ፎርም ይቀመጥልናል ማለት ነው። ይህ እንደፈለግን ማኔጅ እንድናደርግ ወይም ደግሞ እንደፈለግን እንድንጠቀም እንዲቀለን ተደርጎ ነው ማለት ነው የተሰራው። አሁን ያለንበትን ለማወቅ አሁን ለምሳሌ ሰሌክሽን ላይ ነው ያለነው ወይም ሙቪንግ ቱል ላይ ነው ያለነው ማለት ነው። ኦኬ በመቀጠል ደግሞ ምን እናያለን? ከቱል ባር ጋር በመያያዝ ስራዎችን የሚሰራው ደግሞ ምንድነው? ቱል ኦፕሽን ባር የምንለው ነው። ቱል ኦፕሽን ባር ቱል ባር ላይ ቹዝ ያደረግናቸው ቱሎች ለምሳሌ እዚህ ጋር ብናይ ይሄ በብረሽ ቱል ነው። ብረሽ ቱልን ክሊክ በምናደርግበት ሰዓት እዚህ ጋር ይሄ ቱል ኦፕሽን ባሩ ቼንጅ ሲያደርግ ታዩታላችሁ ማለት ነው።
ለምሳሌ ሌላ ሂሊንግ ቱል ብንጠቀም ስፖት ሂሊንግ ቱልን ክሊክ ብናደርግ አብሮ ሲቀየር ታዩታላችሁ ማለት ነው። ለምሳሌ ታይፒንግ ቱልን ብቻን ታይፒንግ ጋር ሪሌትድ የሆኑ ነገሮች ጋር ሲመጣ እናያለን ማለት ነው። እንደምታዩት ቼንጅ ያደርጋል። ስለዚህ ቱልባር ላይ ያሉትን ቱሎች ሞር እንድንጠቀማቸው እነዚህኞቹ ቱል ኦፕሽን ባር ላይ አጀስት ማድረግ እንድንችል እነዚህ ነገሮች ይመጡልናል ማለት ነው። ስለዚህ እዚህ ጋር ያለውን ነገር አጀስት የምናደርገው እዚህ ጋር ነው ማለት ነው። ለምሳሌ ቴክስት ማድረግ ፈልገን ቢሆን ፎንቶችን የምንመርጠው እዚህ ጋር ነው። ሳይዛቸውን የምንመርጠው እዚህ ጋር ነው። ከለራቸውን፣ አላይመንታቸውን የመሳሰሉትን ነገሮች የምንመርጠው እዚህኛው የቱል ኦፕሽን ባር ላይ ነው ማለት ነው። ስለዚህ የቱል ባርን ስራ የሚያስፈጽሙልን ወይም ደግሞ ቱል ባርን ከስተማይዝ ማድረግ የምንችለው በዚህኛው ቱል ኦፕሽን ባር ላይ ነው ማለት ነው። ቱል ኦፕሽን ባር እንደምታዩት አብሮ ከቱል ባሩ ጋር ቼንጅ ያደርጋል ማለት ነው። ይህን ይመስላል ቱል ኦፕሽን ባር። በመቀጠል ኮላፕስድ ፓናል አይከን የምንላቸው አሉ። ኮላፕስድ ፓናል አይከን የምንላቸው ለምሳሌ እንደነዚህ አይነቶቹ ለምሳሌ ይቺ ደብል አሮችን ክሊክ በምናደርግበት ሰዓት እንደዚህ የሚወጡት እንዳለ ኮላፕስድ ፓናል አይከኖች ናቸው። ለምሳሌ እዚህ ጋር ደብል አሮ ክሊክ ስናደርግ ኮላፕስድ ፓናል አይከን እንደዚህ ይወጣል ማለት ነው። የዚህ ነገር እነዚህ እዚህ ጋር የምታዩትን ክሊክ ስታደርጉ ነች ደብል አሮ ክሊክ ስታደርጉት የኮላፕስድ ፓናል አይከኑ እንደዚህ ዝርግፍ ብሎ ይወጣል ማለት ነው። የኮላፕስድ ፓናል አይከን ደግሞ ዋነኛው ጥቅም ምንድን ነው? እነዚህ የምታዩቸው እንዳለ ማኔጅ ለማድረግ እንዲቀሉን ታስበው ነው ማለት ነው። ለምሳሌ ሁሉም እዚህ ጋር እንደምታዩት እንደዚህ ዝርግፍ ብሎ ቢቀመጡ እዚህ ጋር ካንቫሳችን ይጠብብናል፣ ነገሮችንም ማኔጅ ማድረግ በጣም ይከብደናል ማለት ነው። ስለዚህ እቺን በተን እዚህ ጋር የምታዩትን በተን ክሊክ በማድረግ ወደ ውስጥ እያስገባን የምንፈልገውን ብቻ በመጠቀም ነገሮችን ማኔጅ ማድረግ እንችላለን ማለት ነው። ኮላፕስድ ፓናል አይከን በውስጡ ብዙ አይነት ነገሮችን ይይዛል። ግን ኮላፕስድ ፓናል አይከን ላይ ወይም ደግሞ ፓናል ግሩፕ ውስጥ እነዚህ ፓናል ግሩፕ የምንላቸው ናቸው። ፓናል ግሩፕ ውስጥ ያሉትን እነማን ናቸው ቹዝን የተደረጉት እዚህ ጋር የመጡት ለምንድን ነው የሚለውን ነገር ለማወቅ ዊንዶውስ ውስጥ ብንገባ ዊንዶውስ ውስጥ ሰሌክትድ የተደረጉት ነገሮች እንዳለ እዚህ ጋር የምናገኛቸው ነገሮች ናቸው ማለት ነው። ለምሳሌ አጀስትመንትን ባጠፋ እዚህ ጋር ቼንጅ ታያላችሁ። አጀስትመንት ሌየር ጠፋ ማለት ነው። አጀስትመንትን ባበራ ያው አጀስትመንት መጣ ማለት ነው። እስቲ የበሩትን ተመልከቱ። ከለርን ባጠፋ ከለር ጠፋ ማለት ነው። አጀስትመንትን ባጠፋ አጀስትመንት ጠፍቷል። ዊንዶውስ ውስጥ ገብቼ ሌየር ባጠፋ ሌየር ይጠፋል ማለት ነው። ስለዚህ ዊንዶውስ ላይ የበሩ የምታዩቸው ነገሮች ለምሳሌ ኦፕሽንን ባጠፋ ኦፕሽን ሙሉ በሙሉ ይጠፋል ማለት ነው። ኦፕሽን ባር ይጠፋል። ስለዚህ እዚህ ወርክ ስፔሳችን ላይ ያሉትን ነገሮች ማምጣትም ማጥፋትም እንችላለን። ማምጣትም ማጥፋትም የምንችለው ዊንዶውስ ውስጥ ገብተን ነው። ዊንዶውስ ውስጥ ገብተን ለምሳሌ አጀስትመንትን ብነካ ያው አጀስትመንት ተመልሶ ይመጣል። ኦፕሽን ባርን ብፈልግ ወይም ደግሞ የቱል ኦፕሽን ባሩን ብፈልገው እንደዚህ አድርጌ ማምጣት እችላለሁ። ሂስትሪ ማምጣት ብፈልግ ሂስትሪ ማምጣት እችላለሁ ማለት ነው። ስለዚህ እዚህ ጋር ሰሌክትድ ዊንዶውስ ውስጥ ሰሌክት የተደረጉት ዊንዶውስ ባጭሩ ወርክ ስፔሳችንን ኮንትሮል ያደርግልናል ማለት ነው። ዊንዶውስ ማለት ነው። ለምሳሌ ከለር ብነካ ከለር ይመጣል ማለት ነው። ኢንፎ ብነካ ኢንፎ ይመጣል። የነካዋቸው ነገሮች ያጠፉት ማምጣት እችላለሁ ማለት ነው። ግን የትኞቹ ናቸው እዚህ ላይ የበሩት የትኞቹ ናቸው እዚህ የተቀመጡት የሚለውን ነገር ለማወቅ ከፈለኩኝ ቀጥታ ዊንዶውስ ውስጥ ገባና ሰሌክትድ የሆኑት እንዳለ እዚህ ጋር አፒር እያደረጉ ነው ወይም ደግሞ ካንቫሴ ውስጥ አሉ ማለት ነው። እነሱን ሳጠፋ ይጠፋል፣ ሳበራ ደግሞ ይመጣል ማለት ነው። ይሄን ይመስላል በኮላፕስድ ፓናል እና ፓናል ግሩፕ መካከል ያለው ነገር። ፓናል ግሩፕም ያው የኮላፕስድ ፓናል አንዱ ፓርት ነው። ማለት ፓናል ግሩፕ ላይ የተለያዩ እንደ ቱሎች አይነት ነገሮች አሉ። እዚህ ጋር ማኔጅ ማድረግ የምንችልባቸው ነገሮች አሉ። ስታይሎችን፣ ሌየሮችን፣ አጀስትመንቶች አሉ። እዚህ ጋር ያለውን ነገር ኤዲት የምናደርግበት ሌላ ፓናል ነው ማለት ነው። ፓናል ግሩፕን እንደምታዩት እንዴት ማብራትና ማጥፋት እንደምንችል አይተናል። ሌላኛው ደግሞ እነዚህን ፓናል ግሩፖች በፈለግነው መልኩ ማንቀሳቀስ እንችላለን ማለት ነው።
እዚህ ጋር የምታዩት ወደ ነጠብጣቦች ብዙ ነጥቦች ያሉት ነገር ይታያችሁ ከሆነ እሷን ክሊክ በማድረግ በሌፍት ክሊክ በማድረግ ሙቭ ማድረግ እንችላለን። ለምሳሌ እዚህ ጋር ይሄንን ሙቭ ማድረግ እችላለሁ። ከፈለኩኝ ይቺን ይዤ እዚህ ጋር ሙቭ ማድረግ እችላለሁ። እንደዚህ ሙሉን ሙቭ ማድረግ እችላለሁ ማለት ነው። ክሊክ የምናደርገው ምንድነው? አሁን ለምሳሌ ይሄ ሙቭ ለማድረግ ስለፈለኩኝ እዚህ ጋር ነው ያዝኩት ማለት ነው። እንደዚህ አድርጌ ስራዬን መስራት እችላለሁ ማለት ነው። ምናልባት እንደዚህ ሙቭ እያደረጋችሁ ቼክ አድርጉት፣ እናንተ ተለማመዱበት። ኮላፕስድ ፓናልን መጠቀም ትችላላችሁ። እንደዚህ ሪሊዝ እያደረጋችሁ እንደዚህ አድርጋችሁ እንደፈለጋችሁ ከስተማይዝ አድርጋችሁ መጠቀም ትችላላችሁ። ከስተማይዝ ማለት ሲስተሙ በፈለገው መልኩ ሳይሆን እናንተ እንደፈለጋችሁ አድርጋችሁ፣ ወይም ከፈለጋችሁ ይቺን አድ ማድረግ ትችላላችሁ። እንደዚህ አድርጋችሁ አንድ ላይ ማድረግ ትችላላችሁ። ያው እንደምታዩት አሁን አንድ ላይ ሆነዋል ማለት ነው። ሙቭ ስታደርጉ አንድ ላይ ነው ሙቭ የሚሆኑት ማለት ነው። ይሄንን ቼክ አድርጉ። ግን እንዲህ ካደረጋችሁ በኋላ ምናልባት ተበላሸብኝ ወይ ምናምን ብላችሁ ልትዘጉ ትችላላችሁ ማለት ነው። እንዲህ ሲሆንባችሁ ወይም ደግሞ እንደዚህ ከስተማይዝ አድርጋችሁ ከተጠቀማችሁ በኋላ ነገሮች ወደ ነበሩበት እንዲመለሱ ከፈለጋችሁ እዚህ ጋር የምታዩትን ባር ወይም ደግሞ ሜኑ ነገር ክሊክ በማድረግ ኢሴንሻል ሪሴት ኢሴንሻል የሚለውን ክሊክ ስታደርጉት መጀመሪያ ወደ ነበረበት ቦታ ይመለሳል ማለት ነው። ከፈለጋችሁ ደግሞ የራሳችሁን ኒው ወርክ ስፔስ መስራት ትችላላችሁ። የራሳችሁን እንደ ቅድም እንዳሳየኋችሁ ይሄንን እዚህ ጋር አምጥታችሁ እነዚህን ከለሮችን እዚህ ጋር አምጥታችሁ ምናምን ኒው ክሬት አድርጋችሁ የራሳችሁን መስራት ትችላላችሁ። ግን ነገሮች ወደ ነበሩበት እንዲመለስ ከፈለጋችሁ ሪሴት ኢሴንሻል ስትሉት ወደ ነበረበት ቦታ ይመለሳል ማለት ነው። እንግዲህ እነዚህን ይመስላሉ በአጠቃላይ የፎቶሾፕ ወርክ ስፔስ ኤሪያ ላይ ያሉ ነገሮች እነዚህ ናቸው። ስንት ናቸው መቁጠር እንችላለን? 1 2 3 4 5 ወደ 6 ናቸው። እነሱም ማን ናቸው? እዚህ ጋር የምናያቸው ቱል ባር አለ። ቱል ባር ጋር ሪሌትድ የሆኑ ስራዎችን የምንሰራበት ቱል ኦፕሽን ባር አለ። እዚህ ጋር ሜኑ ባር አለን። ከስር ደግሞ ከረንት አክቲቭ ኢሜጅ ታብ አለን። ይሄኛውን ነገር አላወራሁላችሁም። ከረንት አክቲቭ ኢሜጅ ታብ ማለት አሁን እየሰራችሁበት ያለው ኢሜጅ ታብ የትኛው ነው የሚለውን የምናውቀው በዚህ ነው። ብዙ ኢንፎርሜሽኖችን ይነግረናል። እዚህ ጋር ስሙ ምን እንደሆነ፣ የፋይሉ በምን ያክል ፐርሰንት ዙም እንደሆነ፣ ከለር ታይፑ ምን አይነት እንደሆነ ያስረዳናል። እሱን እናያለን። ግን የትኛው አክቲቭ ከረንት አክቲቭ ኢሜጅ ታብ ላይ እንዳላችሁ የሚያሳያችሁ ይሄ ነው። ለምሳሌ እዚህ ጋር እንደምታዩት ይሄ ነጭ ሆኗል። አሁን ያላችሁበት ከረንት አክቲቭ ታብ ይሄኛው ነው። ይሄን ክሊክ ስታደርጉ ይሄኛው ዳርክ ይሆናል፣ ይሄኛው ደግሞ ዋይት ይሆናል። ስለዚህ አሁን ያላችሁበት ከረንት ኢሜጅ አክቲቭ ታብ ይሄ ነው ማለት ነው። ከረንትሊ አሁን በአሁን ሰዓት እየሰራችሁበት ያለው ታብ ይሄ ነው የሚሆነው ማለት ነው። ይሄኛው ደግሞ እንደምታዩት አሁን ስነካው ይሄኛው ዋይት ሆነ ማለት ነው። ዋይት ሲሆን ምንድነው ቹዝን ነው። ይሄኛው እየሰራችሁበት ያለው አክቲቭ ታብ ነው ማለት ነው። እንደምታዩት ይቀያየራል ማለት ነው። በዚህ ያላችሁበትን እየሰራችሁ ያላችሁበትን ቦታ ማወቅ ትችላላችሁ። ምን ያክል ፐርሰንት ዙም እንደሆናችሁ፣ በምን አይነት ከለር እየተጠቀማችሁ እንደሆነ ምናምን መረዳት ትችላላችሁ ማለት ነው። በዚች ኢንፎርሜሽን ብቻ ማለት ነው። ይሄ ነገር የሚገባችሁ መቼ ነው? ብዙ የሆኑ ፋይሎችን ከፍታችሁ በምትሰሩበት ሰዓት የትኛው ፋይል ከየትኛው እንደሆነ ማወቅ ስለማትችሉ ይሄኛውን ከረንት አክቲቭ ታቡን በመንካት ነው የምታውቁት ማለት ነው። ለምሳሌ ዝም ብላችሁ ዲሌት ብታደርጉ የምትፈልጉትን ፋይል ኖርማሊ ዲሌት ልታደርጉ ትችላላችሁ እንደዚህ ማለት ነው። ስለዚህ ግን ክሊክ በማድረግ ከረንት አክቲቭ ታቡን ክሊክ በማድረግ ሁሌም የትኛው ፋይል ላይ እየሰራችሁ እንደሆነ ማወቅ ግድ ይላል ማለት ነው። የተመረጠው አክቲቭ ታብ ደግሞ ዋይት ከለር ይኖረዋል፣ ሌሎቹ ዳርክ ከለር ይኖራቸዋል ማለት ነው። ይህን ይመስላል። እነዚህ ኮላፕስድ ፓናል የምንላቸው አሉ። ይቺንም ነገር እንዳረሷት ነገሮች ሲዘበራረቁባችሁ ሪሴት ኢሴንሻል በማለት ወደ ነበረበት ነገሮችን መመለስ ትችላላችሁ ማለት ነው። ፎቶሾፕ cs6 ወርክ ስፔስ ይሄንን ይመስላል። አሁን ያሳየኋችሁን እነዚህ ሙቪንግ ቱሎች እና የመሳሰሉትን ቼክ አድርጉ። አመሰግናለሁ። ሰብስክራይብ እና ሼር